내게 빌 강태가 내 홈 미나팩인지 아이태게 빌 예수 በተከበበ መሃል ከተማ ሰላም ስትሆነ እረፍት ኮነ ቅጥሪ እንዳይናድ ባለም ሁካታ አብዝቼ ላለው አብረህ ሆነ ናፈከኝ ጌታ ከትሪንዳይናድ ባለሙካታ አብዘችላሎ አብረህ ሆነ ናፈከኝ ጌታ ነና ነማ የህይወቴ ትርጉም ኢየሱስ ነና ነና የህይወቴ ለነፍሴ ውናሬ ቀናልልም ሌሊት አልልም አብዝቼ እፈልግሃለሁ የህይወቴ ትርጉም የመኖሪያ ዓላማ አንተ ጋር ነው ያለው Jesus